በቅዳሜን ከሰዓት ጤናማ ህይወት ሰዓታችን ላይ ነው የምንገኘው። ዛሬ ደግሞ አብርሃም የት ሄዶ በስፖርት ያስደምመናል? ጂም ሰራው? እዚህ ስቱዲዮ ሰርቻለሁ። ከዛ ውጪ ደግሞ የካተራራ ይባል ቦታ ታውቂያለሽ? አዎ፣ እንደ በጠልኩ። እኮ የካተራራ ላይ ደግሞ አትሌቶች ምናምን የሚሰሩበት ቦታ አለ። እዛ ጋር የውጭ አየር የጧት አየር እየተቀበልኩኝ የምሰራው እንቅስቃሴ አለ ተብያለሁ። ወደዛ ልሄድ ነው። መልካም ቆይታ ይሁን። መልካም ታችን ዛሬ ከስቱዲዮ ውጪ ነው ያለነው። በተለምዶ የካተራራ ተብሎ የሚጠራ ቦታ ላይ ከፐርሰናል ትሬነር ዳይት መኮንን ጋር ነው ስፖርት እንቅስቃሴ የምንሰራው። ምንድነው የምንሰራው የሚለውን ያው የውጭ ስፖርት በጣም ደስ የሚለው ንጹህ አየር እየተቀበለ ነው የምንሰራውና ለእንቅስቃሴውም ሳንደክም በደንብ ረጅም ሰዓት መስራት እንችላለን። ዴቭ ስለተገናኘን ደስ ብሎኛል። ምንድነው የምንሰራው ዛሬ? እሺ፣ አመሰግናለሁ አብርሃም። ሰላም ጤና ይስጥልኝ የቅዳሜን ከሰዓት የጤናማ ህይወት ፕሮግራም ተከታታዮች። ዛሬ ከወገባችን በታች ወይም ትልቁ ሰውነት ጡንቻ የሚባለው ሃምስትሪንግ የኋላ ካፋ ያለበት ብቻ የከወገብ በታች ያሉ የአካል ብቃት እንቅስቃሴዎች ነው የምንሰራው። ምንም አይነት ማሽን ወይም ደግሞ መሳሪያ አንጠቀምም። ስለዚህ አድቫንቴጁ የትም ቦታ ላይ ሆነን ልንሰራው እንችላለን ማለት ነው። ተከተሉን፣ አብራችሁኑ። ያው ሩጥ ሩጥ ብለን አሟሙቀናል። አዎ፣ ስትረች አድርገን እሺ፣ የመጀመሪያ አሟሙቀናል፣ ሩጫ ሰርተናል፣ ሰውነታችንን ወርሚንግ አፕ አድርገናል። ስለዚህ ወደ ዋናው እንቅስቃሴ እንገባለን። ስለዚህ እስቲ ጃምፕ ስኳት የሚባለው ወይም እየዘለልን ቁጭ ብድግ የምንላትን እንቅስቃሴ እንሰራለን። ሰውነታችን በጣም በተረከዝ ሳይሆን ቀለል ባለ መልኩ በዚች አይነት መልኩ እርፍ ይላል ማለት ነው። በዚች እንጀምራለን ማለት 15 15 እያደረግን 3 ጊዜ እንሰራለን። እስቲ ሬዲ አብርሽ 1 2 3 ጎ። አንድ እስቲ ቀለል ሰውነታችንን 3 4 5 6 7 8 9 10 5 ቀረ 5 4 3 2 1 በጣም ጥሩ በጣም ጥሩ። ይሄን 3 ነው የምሰራው። በጣም አንድ አንድ እያረግን እኛ አንድ አንድ እየሰራን ቤት ያሉ ሰዎች ደግሞ እየተከተሉን 3 3 እየሰራሉ። የኤክሰርሳይዙ ጫና እግራችን ላይ ነው የሚሆነው። ስለዚህ ጃምፕ ስኳቱ 3 እየሰርተናል። ስለዚህ አሁን ደግሞ እግራችንን በትከሻችን ስፋት ልክ በማድረግ ቁጭ ብድግ ቁጭ ብድግ እንላለን። ፎርማችን በዚህ አይነት መልኩ ከተረከስ ሳይነሳ በዚች አይነት መልኩ ነው የሚሆነው። ወገብ ዝቅም አይልም ቀና ብለን ያው በዚች አይነት መልኩ እንሰራለን። እንዘጋጅ። እስቲ እቺን 20 እናረጋታለን። ሬዲ? የስ 1 2 3 ጎ። አንድ ቀና 2 3 4 5 6 በጣም ጥሩ 7 8 9 10 10 ይቀራል። እስቲ አንተ ደግሞ ቁጠራ አብርሽ። 9 ሆፕ 7 6 5 4 3 2 1 በጣም አሪፍ። ኤክሰርሳይዙን ስንሰራ በየመሃሉ የሰራውን የሰውነት ፓርት ማፍታታት ወይም ሪላክስ ማድረግ አለብን። ያው የሰራው እግር ነው። እግራችንን ወደፊት፣ ወደ ጎን፣ ወደ ኋላ ሪላክስ። በጣም ጥሩ። እሺ፣ አሁን ደግሞ የምንሰራው ሶስቴ ከሰራን በኋላ 20 20 አሁን እግራችንን ራሱ ስኳቱን ቀኝ ግራ እያደረግን በዚች መቅጠም፣ ከዛ ደግሞ እዚህ መቅጠም፣ እዚህ እያለን በዚህ አይነት መልኩ ነው የምንሰራው ማለት ነው። እስቲ ከቀኝ ነው የምንጀምረው። ወደ ቀኝ እንጀምራለን። እስቲ እኔና አንድ ላይ እንገባለን። ከዛ አንድ የምንለው እዛ ላይ ነው ማለት። በጣም ጥሩ። እቺን 12 እንሰራለን። በቀኝ እንጀምር። 3 2 1 2
3 4 ده 5 6 7 በጣም ጥሩ 8 ታይ 9 ሁለት ቀረ 10 አንድ ቀረ ስራለት ታማሪ አሁን እግራችንን ሪላክስ እንደተነጋገርነው የዛሬው እንቅስቃሴ ከወገባችን በታች የእግራችን ጡንቻ ላይ ነው የሚያተኩረው። በጣም ጥሩ። ወደፊት፣ ወደ ጎን፣ ወደ ኋላ እና እንቅስቃሴውን ስሰራ ከጎናችን ውሃ ቢኖር ይመከራል። ያ ማለት ሰውነታችን ላይ የሰውነት ድርቀት እንዳይከሰት ፕላስ የደም ዝውውራችን ጥሩ እንዲሆን እንዲሁም ከእንቅስቃሴ ወደ እንቅስቃሴ ስንሻገር ጥሩ በሆነ ሁኔታ እንቅስቃሴው እንድንሰራ ያግዘናል ማለት ነው። ስለዚህ አሁን ይሄ ላንጅ የምንለውን እንሰራለን። ስቴሽነሪ ላይ ሆነን ማጠፍ መዘርጋት እቺን ነው የምንሰራው። ከደረት ቀና ሰውነታችን በዚህ አይነት መልኩ ነው የሚሰራው። ያው እንደምታዩት እዚህ ይሄኛው ቅርጽ ይሄ ቅርጽ መያዝ አለበት በዚህ አይነት መልኩ ማለት ነው። ቀኝ እግር ቀደም ወደፊት ከደረት ቀና ሬዲ 1 2 3 go and ሁለት በጣም ጥሩ 3 4 5 6 7 8 9 ሪላክስ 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 እግራችንን አንዱን ጎን ነው የሰራነው። አሁን ደግሞ ባልሰራበት 1 2 3 ዳንድ ሆፕ 2 3 4 5 ዳይ 6 ሆፕ 7 ዳይ 8 9 10 ዳይ 11 ሆፕ 12 ሆፕ 13 14 ሆፕ 15 ናይስ አሪፍ አሪፍ እግራችንን ሪላክስ እናርክ። አቤተናችሁ የምትሰሩ ሰዎች ምንም አይነት የስፖርት ማቴሪያል ሳማንጠቀም በቃ ፍላት በሆነ ቦታ ላይ በማንኛውም ቦታ ይህን ስፖርት መስራት ትችላላችሁ። በጣም ቀላል ነው። ብዙ ጊዜ ስፖርት እንሰራና የላይኛው የሰውነታችን ክፍል ጥሩ ሆኖ የእግራችን ክፍል ላይ ብዙ ጊዜ ክፍተቶች ይታያሉና እሱም በደንብ ያግዝልናል። በጣም አሪፍ በጣም አሪፍ። ቀጣይ ምንድነው የምንሰራው? ሪቨርስ ሁለቱንም በሁለቱም ሳይድ። ስለዚህ ስንሰራ በግራ ጀምረን ቀኝ እግር ላይ ሲያርፍ አንድ ብለን ነው የምንቆጥረው ማለት ነው። እንዘጋጅ 1 2 3 ዳ ኮገብ ቀና 1 ዳ 2 ናይስ አብሪሽ 3 4 ዳ 5 6 ሆፕ 7 በጣም አሪፍ። ፎርምህ በጣም ጥሩ ነው። እሺ ምንድነው የምናደርገው? እስካሁን ስኳትና ላውንጅ ስኳት ሰርተናል። ስለዚህ ሁለቱን አንድ ላይ እንሰራለን። እንዴት ነው የምናደርገው? ስኳት እንሰራለን። ከዛ እዚህ 1 2 እንልና እንደገና ስኳት እናደርጋለን። ከዛ ደግሞ በቀኝ እናደርጋለን። 1 2 3 ስኳት፣ ከዛ በግራ 1 ስኳት፣ ከዛ በቀኝ። በጣም ጥሩ። ይሄው ስኳት ግራ ሆፕ ስኳት ቀኝ ስኳት ግራ ስኳት ከደረት ቀና እስቲ ናይስ አብርሽ ከደረት ቀና ስኳት ከደረት ቀና ግራ በጣም አሪፍ። ስኳት ቀኝ ከደረት ቀና ከደረት ቀና ባላንስ ኮንትሮል የሰውነታችንን ባላንስ መቆጣጠር መቻል አለብን። እሺ አሁን የምንሰራው እንቅስቃሴ ሃፍ ስኳት ወይም ግማሽ ስኳት ነው የምንለው። ያ ማለት ምንድነው? የሰውነታችን መነሳት አቅሙን እንቀንስና እዛችሁ ላይ ሰውነታችን ላይ ብለድ ፍሎውና የእንቅስቃሴው ጫና እግራችን ላይ እንዲሆን ማለት ነው። ስለዚህ በምን አይነት መልኩ ነው የምንሰራው? እንደዚህ ብለን እዚቹ ቀና እንልም ማለት ነው። ይሄው እቺን በዚች አይነት መልኩ በደንብ የሰራነው እንቅስቃሴ እግራችን ላይ እንዲሰማ ያደርጋል ማለት ነው። ስለዚህ እስቲ አብርሽ ከደረት ቀና ሬዲ ያ 1 2 3 ዳይ ቀና እንልም 2 3 ዳይ 4 በጣም ጥሩ አብርሽ 5 6 ከዚህ እንዳያልፍ 7 8 9 10 እነዚህ እንቅስቃሴዎች ጎን ለጎን አትሌቲክ ለሆኑ ሰዎች ለሯጮች፣ ለኳስ ተጫዋቾች፣ ለባስኬት ተጫዋቾች ስፒዳቸው እንዲጨምር የሰውነት ቅልጥፍናቸው
እንዲጨምርም ያግዛል ጎን ለጎን አሁን ምን ሰራው ስኳቱን ከኒያፕ ወይም እግራችንን ከማንሳት ጋር ነው ጨምረን ምን ሰራው ይሄ እንቅስቃሴ ከእግራችን በተጨማሪ ወደ ሆዳችን የጡንቻ ክፍል ጫና እንዲኖር ይረዳናል ማለት ነው አሁን ምን ሰራው ሁለት እንቅስቃሴ አንድ ላይ ነው ማለት ነው ሆድም ይጨምራል ስኳት ካረግን በኋላ ግራ ከዛ ደግሞ ስኳት ቀኝ በዚህ አይነት መልኩ እንሰራለን የሆዳችንን የእግራችንን ጡንቻ አንድ ላይ እናሰራለን ማለት ነው ስቴ በግራን ጀምራለን 3 2 1 ዳይ ከደረት ቀና ዳይ ሆፕ ሆፕ 2 ዳይ 3 4 ሆፕ 6 7 ዳይ ዳይ ወረድ አብርሽ 9 ሁለት ቀረ ናይስ አንድ ቀረ አሪፍ ሪላክስ እግራችንን የሰሩ የእግር ክፍሎችን ወይም ጡንቻዎችን ሪላክስ ማድረግ አለብን ዛሬውን እንቅስቃሴ ጨርሰናል መጀመሪያ የሰውነት ማሟሟቂያ እንቅስቃሴ ሰርተን ነበር ሁለተኛ ደግሞ ዋናውን የእግር ጡንቻ የሚያሰሩ እንቅስቃሴ ሰርተናል ሶስተኛው ደግሞ የሰራነውን እንቅስቃሴ ስትሬች እናረጋለን ወይም የሰውነት ማሳሳብ ካረግን በኋላ እንቅስቃሴውን እንጨርሳለን ማለት ነው ስለዚህ ከስትሬቺንግ እንጀምራለን ስትሬቺንግ ወጥር የኋላ እግር ወጥር ሙሉ ለሙሉ ከደረት ቀና አሁን የሰራ የጡንቻ ክፍል ሪላክስ ያረጋል ወይም ይፍታታል ማለት ነው በጣም ጥሩ አልሰራውን ቀይር በጣም ጥሩ ከ7 እስከ 12 ሰከንድ እንቆያለን ማለት ነው ስትሬቺንጉን ስንሰራ በጣም ጥሩ እስቲ ፍሬሽ ወደ ጎን ያው ደም ደፋ ግራችን ቀጥ በጣም ጥሩ ከደረት ቀና በጣም ጥሩ ያው አልሰራው የሰሩት የጡንቻ ክፍሎች አሁን ደግሞ ስትሬች ያረጉ ነው ማለት ነው በጣም ጥሩ እስቲ ቆመን ደግሞ ያው በጣም ጥሩ አልሰራው ግር ከ7 እስከ 12 ሰከንድ ስትሬች ማረክ በጣም ጥሩ ወደኋላ በጣም ጥሩ አልሰራው ቼን በደንብ ኳድራሴፕስ መስል ስትሬች ማረክ አለበት ግራ ያ ዞናፕሽ እስቲ በጣም ጥሩ ችግር ነው ያዝ ሙሉ ሰውነታችን ስትሬች እንዲያደርግ ባልሰራው ጥሩ ነው በጣም በጣም አሪፍ የዛሬ ጤና ማየታችን እንግዲህ ከስቱዲዮ ውጪ ፐርሰናል ትሬነር ዳይመኩንን ከዚህ በፊት በስቱዲዮም ከስቱዲዮም ውጪ ብዙ ጊዜ ስፖርታዊ እንቅስቃሴዎችን ያሰራናል በጣም እናመሰግናለን ጥሩ እንቅስቃሴ ነበር በቤት ውስጥ ያላችሁ ሰዎች ያንዳንድ እኔ ሰራ ነው እናንተ ደግሞ 3 ጊዜ ቁጥሩን እየቀነሳችሁ እየጨመራችሁ ብትሰሩት በጣም ለእግራችሁ ጥንቾች በጣም ወሳኝ የሆነ እንቅስቃሴ ነው ብዙ ጊዜ ሊፍት ምናምን ብንጠቀም ይመከራል ትክክል ጫና ሲኖር ወይም ደግሞ ምንጠቀመው ሎድ ሲኖር ሰውነታችን ለውጡም ያለውም ደግሞ የጫና መጠን ስለሚጨምር የመቀየር አድቫንቴጃችን ይጨምራል ማለት ነው ስለዚህ ድግግሞሽ በጣም ወሳኝ ነው በጣም ጥሩ ነው አዎ እንግዲህ ጤና ማታችን ከስቱዲዮ ጪ እንዲመስል ነበር ሌሎች ቅዳሜን ከሳ ፕሮግራሞች ይከተላሉ አብራችሁን ቆዩ ሻብርሺ ቴንክ ዩ በጣም